ከአዲስ አበባ ነዋሪዎች ከባለሀብቶችና ከመንግስት ተቋማት ለወሎና ለቦረና ህዝቦች እየተደረገ ያለው ድጋፍ መቀጠሉ ነው የአዲስ አበባ ከተማ አስተዳደር ይገልጻል። በወሎ ጦርነቱን ተከትሎ ለተፈናቀሉ ወገኖች አስተዳደሩ ከ7 ሚሊዮን ብር በላይ በሆነ ወጪ ምግብና አልባሳት ብሎም የተለያዩ ቁሳቁሶች ድጋፍ ተደርጓል። በኦሮሚያ ክልል ቦረና ዞን ከዝናብ እጥረት ጋር ተያይዞ በተከሰተው ድርቅ ለተጎዱ ወገኖችና እንስሳት የሚውል ድጋፍ ተደርጓል። 16 የውሃ ቦቴዎች በ13 ተሽከርካሪዎች የተጫኑ የመኖ ሳር ከድጋፎች መካከል ናቸው። የነፋስ ስልክ ላፍቶ ክፍለ ከተማ በቦረና ድርቁ እንደተከሰተ 33 መኪና ሳር ቀደም ሲል ከላከው የውሃ ቦቲ በተጨማሪ ዛሬ 5 መሰል ድጋፍ አድርጓል። ኢንጂነር ነገር አድጎማ የተሰኙ ባለሀብት 5 የውሃ ቦቴ የአዲስ አበባ ከተማ አስተዳደር ቤቶች አስተዳደር ቢሮ ከ2.2 ሚሊዮን ብር በላይ በሆነ ወጪ የውሃ ቦቴና ሌሎች ቁሳቁሶችን ሲያበረክት የአስተዳደር ውሃና ፍሳሽ ባለስልጣን ኤልፎራና የቂርቆስ ክፍለ ከተማም በድጋፉ ተሳትፏል። አዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ሀገር በችግር ውስጥ ሆና ወገን ለወገን የሚያደርገው ድጋፍ ተጠናክሮ መቀጠሉን ተናግሯል። በወሎ በእኩ የተከፈተብንን ጦርነት ለመዋጋት የተደረገ ያለውን ጥረት ፊት ለፊት ተጋፍጠው ያሉትና እንዲሁም ደግሞ በተለያየ መንገድ ከቀያቸው ከቤታቸው እየተፈናቀሉ ያለ ወገኖቻችን እዛው ባሉበት እንድንደርስላቸው እንድናበረታታቸው የበለጠ ጉዳት ሳይደርስባቸው መቋቋም እንዲችሉ ለማድረግ ጥረታችንን ቀጥለናል። በቦረናም በድርቅ የተጎዱ ወገኖቻችን ፈጥነን እንድንደርስላቸው ባደረግነው ጥሪ መሰረት ሁለተኛ ዙር ዛሬ እየላክነን ያለ ነው። ለወገኖቻችን ደራሽ እኛ ነን። ከእኛ በላይ ማንም የለም። ኢትዮጵያውያን እርስ በርሳችን በመተባበር የተደቀነብንን ፈተና ልንሻገር ይገባል ብለዋል ወይዘሮ አዳነች። በተለያየ መንገድ የሚሰጠን እርዳታ ሊኖር ይችላል። ነገር ግን በተለያየ መንገድ የሚሰጠው እርዳታ የዛን ያክል የተለያየ አይነት ጫና ይዞብን ሲመጣ አይተናል። ኢትዮጵያውያን ከተረዳዳን፣ ከተጋገዝን፣ ከተዛዘን ብዙ አቅም አለን። አቅማችንን በዚህ ወቅት በደንብ ማሳየት ችለናል። አሁንም ያልተነካ አቅም አለን። ማንንም በተለየ ሁኔታ መረዳትንም ሳንጠይቅ ወገኖቻችንን ልናቋቁም የምንችልበትን አቅማችንን አሟጠን ተግባራዊ የሆነ ውጤታማ ስራ መስራት እንዲችል የተጀመርነውን ስራ አጠናክረን እንቀጥላለን። ቦረና ትናንት ለሌላው ሲረዳ ዛሬ ደግሞ እገዛ አስፈልጎታል የሚለውንም አንስቷል ከንቲባ። የመዲና ነዋሪዎች ከሌሎች ህዝቦች ጋር የመደጋገፍ ባህላቸውን አጠናክረው ይቀጥላሉም ብሏል። በተለይ ቦረና አካባቢ በቅርብ ጊዜ ሁላችን እንደምናውቀው የተለያዩ አካባቢዎችን ገንዘብ አሰባስበው ከብቶች ይዘው ፍየል ይዘው ሲረዱ ነው የቆዩት። 3-4 ወር አይሆንም። በዚህ መሀል ላይ በተፈጥሮ የደረሰው አደጋ አስደንጋጭ ነው። ተፈጥሮ በዛ ስፍራ ተመልሳ እስከምትታረቀን ድረስ ከጎናችሁ የምንቆም መሆኑን ይህንኑ መልእክት ለአባቶች ለተጎዱ ወገኖቻችን የዞኑ አስተዳዳሪም እንዲያደርሱልን አደራ እንላለን። የአዲስ አበባ ህዝብ በየትኛውም መንገድ በየትኛውም ቦታ በየትኛውም ወቅት የሚደርሰውን ጉዳት ከወገኖቹ ጎን በፍቅር በተነሳሽነት የሚቆም ጠንካራ ህዝብ ነው። የቦረና ዞን ዋና አስተዳዳሪ አቶ ጃርሶ ቦሩ የከተማው አስተዳደር ህዝቡና የተለያዩ አካላትን አስተባብሮ ለተጎጂዎች ፈጥኖ በመድረሱ አመስግነዋል። ፍንፍኔኒ ሀንዱሮ ብያድዋው ዶንታይን ሀድና ሙንዳቲ። አዲስ አበባ የሀገሪቱን ብርት ብቻ ሳትሆን የሁላችንም እናት ናት። እናት ልጇ ሲራብ ሲጠማና ሲቸገርባት ታስባለች። ስለዚህ ልጅ ከእናቱ ማግኘት ያለበትን ድጋፍ በአጭር ጊዜ ውስጥ በዚህ አስቸጋሪ ሁኔታ ውስጥ ባለንበት ወቅት ቀንና ሌሊት በመትጋት ከጎናችን በመቆማችሁ ልባዊ ምስጋናዬን አቀርባለሁ። ያደረጋችሁልን ድጋፍ ለተጎዱ ሰዎችና ከብቶች ማገገሚያ ከመሆን ባለፈ በችግር ጊዜ በጋራ ለመቆማችን አሻራ ያሳረፈ ነው። በቦረና ዞን 7 ሚሊዮን የሚጠጉ እንስሳት እንደሚኖሩ በመጥቀስ የተከሰተውን የዝናብ እጥረት ተከትሎ በደረሰው ጉዳት የተለያዩ አካላት ድጋፍ የህዝቡ ተስፋ እንዲለመልም አድርጓልም ብሏል የዞኑ ዋና አስተዳዳሪ አቶ ጃርሱም።